ሰላም ሰላም ውድ የታሪኩ ቲዩብ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በጣም አሪፍ ነገር ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቤታችን ቁጭ ብለን ኦንላይን መስራት የምንችለው ስራ ነው ማሳያችሁ። በጣም ቀላል ስራ ነው። በዚህ ኦንላይን ስራ ላይ ማንኛውም ሰው መስራት ይችላል። የተማረ ያልተማረ የሚል ነገር የለም። ማንኛውም ሰው ኢንተርኔት አክሰስ እና ስልክ ወይም ላፕቶፕ ያለው ሰው ኮምፒውተር ያለው ሰው መስራት የሚችለው በጣም ቀላል የሆነ ስራ ነው። በቤታችሁ ብቻ የዋይፋይ ኮኔክሽን ሊሆን ይችላል ወይም ዳታም ሊሆን ይችላል። በጣም ትንሽ ገንዘብ ነው የሚወስደው ወይም ትንሽ ዳታ ነው የሚያስፈልገው። በኢንተርኔት በመጠቀም መስራት የምትችሉት የኦንላይን ስራ አይነት ነው። በጣም ቀላል ነው። ካፕቻዎችን ብቻ በመጻፍ ወይም የሚሰጣችሁን ቁጥሮችን ወይም ጽሁፎችን ብቻ በመጻፍ ገንዘብ የሚሰጣችሁ በጣም አሪፍ የሆነ ዌብሳይት ነው ይዤላችሁ የመጣሁት። ወደ ትምህርቱ ከመሄዴ በፊት ለቻናሉ አዲስ የሆናችሁ ታሪኩ ቲዩብ እባላለሁ። ወደ ቻናሌ እንኳን ደህና መጣችሁ። ቻናሌ ላይ ከዚህ በፊት የለቀኳቸው ከ120 የሚበልጡ ቪዲዮዎች አሉ። እነሱን እየገባችሁ ማየት ትችላላችሁ። ያው እዚህ ጋር እንደምታዩቸው ብዙ አይነት ቪዲዮዎችን ሰርቻለሁ። እየገባችሁ ማየት ትችላላችሁ። ለቻናሉ እንግዲህ አዲስ ከሆናችሁ ሰብስክራይብ የምትለዋን በመንካት እንዲሁም ከጎን የምትመጣውን የደወል ምልክት በመንካታችሁ ከላይ ኦል የምትለዋን የኖቲፊኬሽን ምልክት በማብራት በየጊዜው መለቃቸውን ቪዲዮዎች ከማንም ቀድሞ እናንተ ጋር እንዲመጣ ማድረግ ትችላላችሁ ማለት ነው። እሺ ወደ ዛሬው ትምህርት ስንገባ እንግዲህ ማንኛውም ብራውዘር ሊሆን ይችላል። እናንተ ያላችሁ ብራውዘር ክሮም ሊሆን ይችላል። እኔ የምጠቀመው ክሪፕቶታብ የተባለው ብራውዘር ነው። ስለዚህ ብራውዘር ከዚህ በፊት አስተምራለሁ። እየተጠቀማችሁ በሄዳችሁ ቁጥር ብዙ ቢትኮይን የሚሰጣችሁ አሪፍ የሆነ ብራውዘር ነው። ይሄንን ብራውዘር እኔ እጠቀማለሁ። እናንተ ማንኛውንም መጠቀም ትችላላችሁ። በሞባይል የምትጠቀሙ ሰዎች ካላችሁ ዴስክቶፕ ሞድ ላይ ታደርጉታላችሁ። በኮምፒውተር የምትጠቀሙ ሰዎች ደግሞ እዚች ሰርች ቦታ ላይ ቱ ካፕቻ ብላችሁ ሰርች ታረጋላችሁ። ሁለት ቁጥርን ትጽፉና ከዛ CAPTCHA ብላችሁ ትጽፉና ሰርች ታረጋላችሁ ማለት ነው። ከዛ ብዙ የሚመጡላችሁ አማራጮች አሉ። ከላይ ያለችዋን ይቺን ተነኳታላችሁ ማለት ነው። እሷን ከነካችሁ በኋላ የሚመጣላችሁ እንግዲህ ሬጂስትሬሽን ምናምን ነው። ትንሽ እንጠብቀዋለን። ብዙ ኮኔክሽን ስለሌለኝ ነው። ሬጂስትሬሽን ታረጋላችሁ። እዚህ ላይ እንግዲህ ሬጂስተር ታረጋላችሁ። እዚህ ጋር እንግዲህ ኢሜል ግዴታ ያስፈልጋችኋል። ስትከፍቱት እንዲህ አይነት ነገር ያመጣል። የመጀመሪያው እዚህ ጋር እንግዲህ ሶልቭ ካፕቻ ነው። ትንሽ ኦሪየንቴሽን ነገር ይሰጣችኋል ማለት ነው። እዚህ ጋር እንግዲህ የቢትኮይን ምልክት ነው የሚከፍላችሁ። በተለያየ ብዙ መንገድ ነው የሚከፍላችሁ። አከፋፈሉ እንዴት እንደሆነ መጨረሻ ላይ እናያለን። ከዛ ወደ ላይ ትሄዱና እዚች ጋር ሬጂስትሬሽን ምትለዋለች። ሬጂስትሬሽን ምትለዋን አንዴ እነካታለን ማለት ነው። ሬጂስትሬሽን ምትለዋን ከነካችኋት በኋላ እዚህ ጋር ኢሜላችሁን አስቀምጡ ይላችኋል። እኔ ያው ከዚህ በፊት ከፍቻለሁ ለእናንተ ለማሳየት ነው። ዝም ብዬ አንዱን ኢሜልን ተጠቀማለሁ። ከዛ ፓስወርድ ይጠይቀኛል። ፓስወርድም አስገባለታለሁ። ፓስወርዱ ተመሳሳይና ስትሮንግ መሆን አለበት። ከዛ እዚህ ጋር ሲምፕል ካፕቻ እና ሪካፕቻ የሚባል ነገር አለ። ሲምፕል ካፕቻ ማለት እዚች ጋር የምታዩትን ወርድ እና እዚህ ጋር የምታዩትን ከስር እዚህ ጋር መጻፍ ነው። ሪካፕቻ ካላችሁ ደግሞ እዚች ጋር አምናት ሮቦት የምትለዋን ቦክሷን ራይት በማድረግ የሚሰጣችሁን አማራጮች እዚች ጋር የፎቶ ጥያቄ ያመጣላችኋል። እኔ የጠየቀኝ ሳይክሉን ላይ ምልክት አድርግ ነው። ሳይክሉ ላይ ምልክት አድርግ ያለው ልክ አይደለም ብሎኛል። ባሶቹ ላይ ምልክት አድርግ ብሎኛል። ይሄው አድርግ ያለው። ከዛ እዚች ጋር የራይት ምልክት ያደርጋል። ከስር ሬጂስተር የምትለዋን
ከሆናችሁና በቀን ውስጥ ብዙ ሰዓት እዚህ ላይ የምታጠፉ ከሆነ በቀን ውስጥ እስከ $50 ሊከፈል የሚችል በጣም አሪፍ የሆነ ዌብሳይት ነው። $50 ማለት በእኛ ሲመታ ብዙ ነው ይመስለኛል። እኔ እርግጠኛ አይደለሁም። በእኛ $50 $1 ወደ 37 ብር ምናምን ይመስለኛል። እናንተ እዚህ ላይ ጊዜ ባጠፋችሁ ቁጥር በጣም አጫጭር ነገር ነው የምትጽፉት። ጊዜ ባጠፋችሁ ቁጥር እናንተ ብዙ ይከፍላችኋል። እስቲ $50 በቀን ይከፍላል። ይሄ እንትን 50 ጊዜ በእኛ ሀገር እንኳን 37 ብር ከሆነ ወደ 1850 ብር በቀን ይከፍላችኋል ማለት ነው። እናንተ እዚህ ላይ የምትፈጥኑ ከሆነ ማለት ነው። የፔመንት ሜተዱ ማለትም ያከፋፈል ሁኔታው የተለያየ ነው። አንዳንዴ እስከ $1 1000 እንትን ባስገባችሁ ቁጥር 1000 ጊዜ በጻፋችሁ ቁጥር እስከ $1 ይከፍላችኋል። አንዳንዴ ደግሞ እስከ 5 $2 ይከፍላችኋል። እንደናንተ ፍጥነት ነው የሚወሰነው። ያንን ከጨረሳችሁ በኋላ ያንን ሰርታችሁ ከጨረሳችሁ በኋላ ዳሽቦርድ የምትለዋል ተነካላችሁ። እናንተ ማውጣት ስትፈልጉ ማለት ነው ገንዘብ ዳሽቦርድ የምትለዋን ተነካላችሁ ማለት ነው። እዚህ ጋር እንግዲህ የተለያዩ አማራጮች አሉ። እቺን እዚህ ጋር የምታዩት ሪኩዌስት ፔይ አውት የምትላለች እሷን ተነኳታላችሁ። ከዛ ፔመንት ሜተዱን ያሳያችኋል። እዚህ ጋር እንግዲህ ምንድነው በቅርቡ ምንድነው አዲስ ህግ ያወጣው payouts to PayPal, Western Union and bank account are not available ነው የሚለው። የፔፓል እና ዌስተርን ዩኒየን እና ባንክ አካውንት available አይደለም and will never be available ሊሆን አይችልም ነው የሚለው። ስለዚህ የሚከፍላችሁ ብዙ አይነት ከስር እዚህ ጋር የምታያቸው ብዙ አይነት መንገዶች አሉ። ውጭ ሀገር ያላችሁ በብዙ አይነት መንገድ ልትጠቀሙ ትችላላችሁ። እኛ ሀገር ግን እዚች ጋር ቢትኮይን አለች። በጣም በቢትኮይን ቢከፍላችሁ እንደውም በጣም ተመራጭ ነው። ከዛ ቢትኮይን የምትሏን ከመረጣችሁ በኋላ የቢትኮይን ዋሌታችሁን እዚህ ጋር አስቀምጡ ይላል። ካስገባችሁ በኋላ ሴቭ ዋሌት ትሉታላችሁ። በቢትኮይን በመተውጠበት ጊዜ ሚኒመም ፔይአውቱ ወይም ዝቅተኛ ማውጣት የምትችሉት $1 ነው። ስለዚህ በጣም አሪፍ ነው ማለት ነው። ሌላ ገንዘብ የሚሰጣችሁ መንገድ ምንድነው? እኔ እንትምላችሁ ማለት ነው መመክራችሁ ነገር ሊንክ አለ። የራሳችሁ ሊንክ የሚሰጣችሁ አለ። ይህንን ሊንክ ተጠቅማችሁ እኔ ለምሳሌ ከስር ማስቀምጥላችሁ ሊንክ ተጠቅማችሁ የምትገቡ ከሆነ $0.10 ይሰጣችኋል። ይሄንን ሊንክ እኔ ከስር ኮሜንት ላይ አስቀምጥላችኋለሁ። ኮሜንት ላይ ነው ወይም የቴሌግራም ቻናሌ ላይ አስቀምጥላችኋለሁ ይሄንን ሊንክ። በዚህ ሊንክ ከገባችሁ ለናንተ $0.10 ይሰጣችኋል ማለት ነው። ወይም በዚህ ሊንክ ስገቡ ቁጥር የሚጠይቃችሁ ከሆነ ይሄንን ቁጥር እዚች ጋር ያለችውን ቁጥር ከስር አስቀምጥላችኋለሁ። ይሄንን ቁጥር ወስዳችሁ ታስቀምጡለታላችሁ። ከዛ በኋላ $0.10 ታገኛላችሁ። በጣም ቀላል ነው። እኔ እየሰራሁበት ነው። ይሄንን አዲስ አካውንት የከፈትኩት ለእናንተ ለማሳያት ነው። ገብታችሁ ብትጠቀሙበት በጣም አሪፍ ነው። በቅርቡ ሌላ አንድ አሪፍ እየሰራሁት ያለ የኦንላይን ስራ አለ። ከነ ማረጋገጫ ይዤላችሁ እመጣለሁ። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ጥያቄ ወይም ሐሳብ አስተያየት ካላችሁ ከስር ኮሜንት ላይ ማስቀመጥ ትችላላችሁ። እኔም በተቻለኝ መጠን ለመመለስ ሞክራለሁ። ለዛሬ የነበረኝ ቪዲዮ ይመስላል። ላይክ ማድረጋችሁ እንዳትረሱ። ባይ ባይ።